Gaban. Here, network is good, I think. No, TikTok is distributing this live with my followers. There is a noise if I open the door. Hello, hello. So watch. Okay, let me show this. Live discussion with my Facebook friends. اوكي سلام سلام ሰዎች እንደምን አላችሁ መለሰ ነኝ በሰሞኑ በአንድ ርዕሰ ጉዳይ ላይ ለመግባት ያው ኔትወርክ አስቸግሮኝ ነው እየታዘብን ቆይተናል እንግዲህ አሁን በመጨረሻም እኛ እናሳርገዋለን ማለት ነው የመጣችሁ እስቲ ታፕ ታፕ አድርጉ كذا متابعون سوتش شيرم بتترقوا مالكام نو تاب ذا سكرين جايز ايش ايوب نين سلام نو زاري متچال نتورك اسياغرون نو وتا بلن نبرنا گلص نو ياو ليلوچ سوتچم تماسا حسابوچن يسطون سلا نبر يتغاتلكو نو لايف ان كان مغبات بالچلم እንግዲህ ምን ብዬ ነው የምጀምረው እውነት በራሷ ትናገራለች ከምለው ነው የምጀምረው ማለት ነው እውነት ሌሎች ሰዎች ደርሶ እስኪገልጡ አትጠብቅም ያው እውነት በራሷ ራሷን ታጋልጣለች አንድ ቪዲዮ ፌስቡክ ላይ ለጥፌያለሁ አሁን ነው ለጠፍኩኝ ከጥቂት ደቂቃዎች በፊት ተመልክታችሁ ከሆነ ያው ግልጽ ይሆናል ማለት ነው ከዛ ፊት እኛ ጦርነትና ስለ ምኒልክ አለመዋጋት ስለ ምኒልክ ጦር አለመጨበጥ ስንናገር ውሸታችሁን ነው ምኒልክን ፈርታችሁት ነው ሞቶም ንጉስ ሆኖባችሁ ነው ምናምን እያሉ ይጽናናሉና እሺ ተጽናኑ ምን ችግር አለ ብለን እያለን የራሳቸው ሰው የአሁኑ ሲኖዶስ አለ አይደለ የአሁኑ ሲኖዶስ ዋና ጻፊ አቡነ ጴጥሮስ ምኒልክ አልተዋጋም ቅዳሴ ጨርሶ ሲወጡ ጦርነቱ አልቋል አሉ። እሳቸው የሲኖዶሱ ዋና ጻፊ ማለት ነው። እንግዲህ በብሔር አማራ ናቸው በሃይማኖት ደግሞ ኦርቶዶክስ ናቸው። ስለዚህ ከእሳቸው የሚበልጥ አይኖርም ማለት ነው ስለምኒልክ ለማስረዳት ማለት ነው። ምኒልክ ራሱ እሳቸው ትንሽ ያስተካከሉት ምንድነው ለሱ አዝነው በብሔርም አማራ ስለሆኑ በሃይማኖትም በብሔርም አንድ ስለሆኑ ትንሽ አዝነው ቅዳሴ ጨርሶ እስኪወጡ ምኒልክ ቅዳሴ ጨርሶ እስኪወጡ ብሎ ያስተካከሉት ነገር ቅዳሴ አይደለችም። በቤተ ክርስቲያን ውስጥ በትግራይ ነው እሱም አዲስ አበባ አይደለም በትግራይ ነው በቤተ ክርስቲያን ውስጥ የሆነች ጉድጓድ ነበረች በዛች ጉድጓድ ውስጥ
ተደብቆ ነበር። ጉድጓዳ ውስጥ ተደብቆ ከዚያ ጦርነቱ ካለቀ በኋላ ጦርነቱ ውስጥ የነበሩ ጀነራሎች፣ ጀግኖች፣ የብሔረሰብ ልጆች ምኒልክን እየፈለጉ በጣም በውሃ ጥም ላይ እንደሞቱ ነው ጽሁፎች የሚያመለክቱት ማለት ነው። በውሃ ጥም፣ በረሃብ ምናምን በጣም እንደተሰቃዩ እና እንደዛ ያመለክታል። እና ያንን ለቅዳሴ ገብቶ ነው ብሎ የሚሉት ምንድን ነው? ያው ከዚህ በፊት የጻፈ ነገስት የሚባሉት ነገስታት ተሰናክለው ከወደቁ ወይ ደግሞ ለሽንት ከተቀመጡ ሰግደው ሲነሱ ብለው ይገልጻሉ፣ ይጽፉ ነበር። ሰግዶ የተነሱ ይላሉ፣ ለሽንት ተቀመጠው ማለት ነው። እና ለሽንት ተቀምጦ ሲወጣ ወይም ደግሞ ተሰናክሎ እግሩ ደክሞት ጉልበቱ ዝሎ ወድቆ ሲነሳ ሰግዶ ሲነሳ እምየ ሰግዶ ሲነሱ ብሎ ይጽፋሉ ታሪክን ማለት ነው። ልክ እንደዛው አሁንም የተደበቀውን ሰውዬ ሊሳለም ነው ሊያስቀድስ ገብቶ ይባላል። ቄስ ሳይሆን እንዴት ያስቀድሳል? እና ሊያስቀድስ ገብቶ ሲወጣ ጦርነቱ አልቋል ተባለ። እኛም የፈለግነው ችግር የለም ተደበቀ የምለው እንኳን ይሻሻልላቸውና ሊያስቀድስ ነው የገባው ብንልም ዋናው የተፈለገው ጦርነቱን አለመሳተፉ ነው። ጦርነት ላይ እጁ እንደሌለበት ነው። እጅ ደግሞ ጣቶች የሉትም። ዛሬ ከተምቶ ነው ጎራዳ ሲይዘው ጎራዴው ላይ እሳት አድርገው ኤዲት ፎቶሾፕ ተቸግረው ያልሆነውን ሰው አንድ ግብዳ ሰው ከጎንደር ፈልጎ እኮ አስቁሞ እኮ ፎቶ ማስነሳት ይቻላል። ሰው ዝም ብሎ ግብዳ ሰው ከተፈለገ ማለት ነው። የልብ ግብዳነት እንጂ የሚፈለገው የአካል ግብዳነት አይደለም። ትልቅ ሰው ሰርቶ ትልቅ የሆነ በቃ አቬንጀር ምናምን አስመስለው ጎራዴ እጁ ላይ ሲይዘው ከዛ ንጉስ ነው ምናምን ይላሉና እኔ የሚደበቅ ንጉስ ንጉስ አይደለም። በእርግጥ አየን አሁን አዲስ አበባ ላይ ባለፈው አያቸው አይደለም። እነሱ አሁን ትልቅ እውቀት ስልጣኔ የሚመስላቸው መጮ ምናምን ማለት በጣም አፍ ከፍቶ በደንብ መጮ እና አይን ማፍጠት ዘራፍ አካኪ ዘራፍ። አሁን አባት ዓለም እንደዛ ነገር ትቷል። አሁን ሳይለንት ክሌር ነገር ነው ያለው። የጦር መሳሪያ ሳይለንት ክሌር ነው። አሁን ራሽያ፣ ኖርዝ ኮሪያ፣ ቻይና፣ ያው ዩኤስኤም የአውሮፓ ሀገራት ምናምን የታጠቋቸው የጦር መሳሪያዎች ዓለምን ሊያጠፉ የሚችለው ኒውክሌር ቦምቦች አሁን ቢወረወሩ ምድርን ያጠፋሉ ተብሎ እስኪታሰቡ ድረስ የሚደርሱ ናቸው። እና እነሱን ለመወርወር አፍ መክፈት አያስፈልግም፣ አይን ማፍጠጥ አያስፈልግም። ጀስት ዩ ሀቭ ቱ ክሊክ ሳም ቡቶንስ የሆነች ነገር እንደዚህ ተጭነ ምናምን እየሳክም ሊሆን ይችላል እኮ እንደዚህ ቡቱን አንተ ስትጫን ይተኩሳል። ዓለምን ያጥፋ፣ የፈለክበትን ታርገት ያጥፋ፣ ያጠፋልሃል ማለት ነው። አሁን ግን እኛ ጋር ችግሩ ምንድን ነው መስላቸው መጮና አንዳንድ ፎቶዎችን ስ እያየ ስ አንዳንድ ፎቶዎችን ያያቸው አይናቸውን አፍጦ ምናምን ያ ልጅ ቢኒ ነው ማን ነው የሚባለው ያው ፊልም የሚሰራ የሚባል ሰው ፊልም ውስጥ የሰፈር ራዳ የሰፈር ዱርዬ ካራክተር ይጫወትና እደግመዋለሁ፣ ፊልም ውስጥ አንድ ፊልም ላይ የሚሰጠው ካራክተር የጀግና ካራክተር ነው። የሰፈር ግብዳ ምናምን ነጣቂ ምናምን ካራክተር ይጫወታል በፊልም እንደዛ ስለተጫወተና ሰዎች ለፊልም ብሎ የፊልም ካራክተር እየተጫወቱ ስለተሸነፉለት ፕራክቲካል ወርልድ ላይም ደግሞ ከፊልም ውጭ ባሉ ዓለም ላይ ወጥቶ ልክ እንደ ፊልም አክት ማድረግ የሚፈልጉ ሰዎች አሉ። ያ ልጅ አሁን ፊልም ውስጥ አንዳንዴ እኛም አድንቅም እንመለከተው ነው ኮት ምናምን አድርጎ ከዛ አባብጦ ምናምን ህገዝ ትፋ ምናምን ስል ሰው ይሮጣል። ምክንያቱም ፊልም ውስጥ የተሰጠው ካራክተር ለምሮጥ ሰው ሩጥ ተብሎ ነው። በእርግጥ እነሱ እውነት ለምን እንደምሮጡ ሰሞኑን አያቸው አይደል እንዴ? ሩጫ ባህላቸውን እኔ እንጃ ጫማው ልቆ መሮጥ እሱ ላይ እመጣበታለን። ግን ፊልም ላይ ሩጥ ተብሎ የተሰጠው ካራክተር ይዞ የገባው ፊልም ተዋናይ ይሄ ሰውዬ ሂድ ስለው ከሮጠ አዲስ አበባ ውስጥ ያለ ፌዴራል ፖሊስም ልዩ ኃይልም የኦሮሚያ ፖሊስም ሩጥ ሲባል ምሮጥ ይመስላቸዋል። ዲስ ኮምፕሊት ሮንግ። እንደዚህ ማሰብ የለባቸው። እሱንም ጨምሮ ሱሪውን ወደ ላይ እየያዘ እንዴት እንደሮጠ ተመልክታቸዋል። እየፈከሩ አይን እያፈጠጡ አፍ እየከፈቱ የወጡ ሰዎች ምንም ጥይት ሳይተኮስ እንዴት እንደሮጡ ተመልክተናል። ስለዚህ እነሱ ታዲያ ለምንድን ነው እንደዚህ ለመሮጥና ለመሸሽ እኛ ላይ ሙድ የሚይዙብን ሲባል ምንፈራ ከሆነ ቼክ እያደረጉ ነው። እኛን የብሔር ብሔረሰብ ልጆችን ኢትዮጵያውያንን እኛ እኩልነት ስንል እነሱ እኩልነትን እንደ በታችነት ነው የሚቆጥሩት። እኩልነትን እንደ በታችነት በታች እንደ መቅረት የሚቆጥሩት እነሱ ለእነሱ እኩልነት ማለት የበላይነት ነው ብሎ ነው የሚያስቡት። ያንን ለማምጣት ቴክኒካሊ እንኳን ወይ መሳሪያ ሰርተው ወይ ደግሞ ደፋር ሆኖ ጀግና ሆኖ ተዋግቶ ምናምን ቢሆን ይቻል ይሆናል። ግን አይነ ፊጦና ዛራፍ ምናምን ብሎ በባዶ ቦታ ጩሆ አንድ ጥይት ሲተኮስ ፈስ እየፈሳ ምሮጥ ሁሉ
እኛን ለማስፈራትና ስልጣን ይዛሉ ብሎ ሲሞክር ደስ አይልም፣ ያስጠላል ማለት ነው። ተፎግሮ ገቡ ግን። ስለዚህ እኔ የምናገረው ለነሱም ጭምር ለነሱ አይደለም፣ እነሱ የሚተው አይደሉም፣ እነሱ የሚገባቸው አይደሉም። የብሔር ብሔረሰቦች ልጆች ተሸውዳችሁ ከዚህ በነሱ የተነገሩ ትርክቶች አሉ፣ የተጻፉ በሚዲያ የተነገሩ በቪዲዮ የተነገሩ እንደዚህ ምኒልክ ጀግና፣ እኛ ኢትዮጵያን እንደዚህ አድርገን ምናምን የሚሉ ነገሮች አሉ። እነሱን ሰምታችሁ ያመናችሁ ሰዎች አላችሁ፣ የብሔር ብሔረሰብ ልጆች ሆናችሁ ማለት ነው። ስለዚህ ያንን እነዛን ልጆች ለመታደግ ነው እኛ የምንናገረው። ሰሞኑንም አንዳንድ የፌዴራሊስት ማይንድ ያላቸው ልጆች ሚዲያ ላይ ሲናገሩ የተመለከትኩኝ ነው። ይሄ ሁሉ የብሔር ብሔረሰቦችን ልጆች ለመታደግ እንጂ እነዚህ ሰዎች